ስጥ ይስጥልኝ የማይንሴት ፕሮግራም ተከታታዮች እንዴት አላችሁ እንኳን ወደ ማይንሴት በሰላም መጣችሁ ዛሬ በሰባኛው ቀን ላይ እንገኛለን መቶ ጥበብ በመቶ ቀን እንግዲህ ባለፉት ሰባ ቀናት የተለያዩ የጥበብ ሀሳቦችና ታሪኮችን እያነሳን ለአስተሰብ ለውጥና ለስብ እና ልቀት ግብአት የሚሆኑ ነገሮችን ስናይ ከርመናል በሀሳቦቹ እናንተ ምደተጠቀማቸሁ ተስፋ አደርጋለሁ እኔም እንግዲህ በዚሁ በፕሮሰስ ውስጥ ብዙ ታሪኮችን ለማየት ጥበቦችን ለመዳስ ና ሪፍሌክት ለማድረግም ጠቅሞ ተጠቅሞኛል እኔ ራሴ ብዙ ነው የተማርኩት በዚህ ሂደት ውስጥ እንግዲህ ያለቀ ይመስላል የመቶ ቀኑ ሂደት 30 ቀን የቀረን በተጨማሪም ደግሞ ሺህ ሰብስክራይበር ብለን የተነሳ ነው አሁን ሺህ ኦልሞስት ዛሬ ሞልቷል ስለዚህ 30 ቀን እና ሺህ ሰብስክራይበርስ ነው የሚቀረን ማለት ነው እና አንድ ቻሌንጅ ሰጣችኋለሁ ይህም ቻሌንጅ ምንድነው በቀን አንድ ሰብስክራይበር መጨመር ከቻለን መቶ ቀኑን ስንጨርስ መቶ ሰብስክራይበርስ ሊኖረን ይችላል እና አንድ በቀን ብዙ ይመስላል ግን አደለም እያንዳንዱ ሰው ስራዬ ብሎ ለሁለት ላላከላቸው ሰዎች ሼር ቢያደርግ አንደኛቸው እንኳን ሰብስክራይብ ቢያደረጉ በአጠቃላይ በሺ የሚቆጠርም ሰው ስለሚያ ግን እኔ ብቻ እንደማይብላችሁ ካላረጋችሁት ሌላ ሰው ያረጋል ካላችሁት ሁሉም ሰው ሌላ ያረጋል ይባላል መጨረሻ ላይ ማንም ያደርገውም ማለት ነው እና እችን ወር ስራይ ብለን ካደረግ ነው በወሩ መጨረሻ ላይ እንግዲህ ወደ መቶ ሺ ሰብስክራይበሩ ይኖረናል መቶ ሺህ መኖሩ ምንም ማጅቅ ቁጥር አይደለም ወይም ደግሞ የተለየ ነገር የለውም ግን ይህንን የማይንሴት ቲዩብ ሚዲያ ፕላትፎ ሶሊድ ፕላትፎርም ወይም ደግሞ ጠንካራ መሰረት ላይ አስቀምጦ ከዚህ በኋላ ለምንሰራቸው ስራዎች የተሻለ ኦዲየንስ ወይም ደግሞ ተከታታዮች እንዲኖሩ እና ከዛ በራሱ ኦርጋኒካሊ በራሱ ፍጥነት ደግሞ እንዲያደግ ለማድረግ ነው በተለይ ደግሞ የላይቭ ሴሽኖችን እና ሰፋፊ የሆኑ ፕሮግራሞችን ካስተሰብ ለውጥ ከማይንሴት አንጻር አንዳንድ ተግባራዊ የላይፍ ክህሎቶች ስለምንጀምር ጥሩ ቻናል ብናደርገው ጥሩ ነው በሚል ነው እንግዲህ ይህን ለእናንተ ተዋለው በየቀኑ ላስታውሳችሁ ሞክራለሁ እንደ ዛሬው ሰፋ ርጌ ባልናገርም ግን በቀን አንድ ሺ ለሰላሳ ቀን ማለት ነው ይህን ያህል ካልኩኝ በዚህ ጉዳይ ላይ የዛሬው ሀሳብ እንደለመድነው ነው ሁለት አጨጭር ታሪኮችን በመያዝ እነሱን በማያያዝ እና የዛሬውን ሀሳብ በማጉላት የጥበብ ሀሳቡን ለማየት እንሞክራለን የመጀመሪያው ስለ ሁለት አጥማጆች ነው እነዚህ ሁለት አሳጥማጆች ናቸው እና ተጠራርተው የአሳ ማጥመጫ እቃቸውን ይዘው ብዙ ጊዜ ካጠመዱ በኋላ ደግሞ እዛው ጠብሰው ይበላሉ እና ለረጅም ጊዜ አልተገናኙም ነበር እና ተነፋፍቀውም ስለነበረ ውቃቸውን ይዘው በጣም በደስታ ለማጥመድ ወደ አካባቢው ራቅ ወዳለ አንድ ሀይቅ ቦታ ይሄዳሉ ከዛ ፈንጠር ፈንጠር ብለው ለማጥመድ ይሞክራሉ እና አንደኛው ልክ መረቡን ጥሎ ብዙም ሳይቆ ያን ጥሩ ትልቅ አሳይዝ እና በጣም ደስ ብሎ ቴን እዚሁ ነው የምንበላው ወይ ብሎ እሱን ጀልባ ውስጥ ያስቀምጥና ሌሎች አሳዎችን ለማጥመድ ይሞክራል ያን ያህል ትልልቅ ባይሆንም ሌሎች አሳዎችን ይይዛል ከዚያ የሚበቃውን ያል ካጠመደ በኋላ ወደ ጓደኛው ጋር ሲሄድ ምንም አላጠመደም እንዴት አላጠመደም ብሎ ለግዝህ እንዴ ምናምን ሲለው አይ ንግድ የለም ችግር የለም ራሴ አጠምዳለሁ ይለዋል ከዛ ብዙም ሳይቆር ያን ትልቅ አሳ ይይዛል ሚገርም ብሎ ያን አሳ ሊያወጣው ሲል ያየዋል ከዛ ያወጣውና ከመንጠቆ ንትን ያደረገውና መልሶ ወደ ባህር ውስጥ ይጥለዋል ማለት ለምንድን ነው እሱ ለምንድን ነው መጥተለው ጥሩ ሀሳብ ኮን በጣም ሲለው አይ እስቲ ቆሌል ሌላ ይል ና አሁንም ሲሞክር ትልቅ አሳ ይዛል መልሶ ይጥላቸዋል ከዛ አራት አምስት እንደዛ ካደረገ በኋላ እንዴ እነዚህ ሀሳዎች እኮ በጣም ትልልቅ ናቸው በጣም እድለኛል ለምንድን ነው መጥለው ሲለው አይ እኔ ኮ በጣም ትንሽ ስለሆነች መጥበሽ ይህን ትልቅ አሳ አይዝልኝም ስለዚህ ትንሽ አሳ እየፈለግኩ ነው እና ትንሽ አሳ ደግሞ ላገኛል አልቻልኩም ብሎ አለው እና ከዛ ያኛው ደግሞ እንዴ ትንሽ አሳ ምን ያደረግላል ትልቁን አሳ ኮ ትንንሽ ያደርገ ቆራርጠ ብጠብስ ትችላል ይችላል ብለዋል በዚህ ሁኔታ እንግዲህ የአሳ ማጥመድ ሂደታቸውን ጨርሰው ወደ ቤታቸው ይሄዳሉ ማለት ነው ሁለተኛው ታሪክ ደግሞ ከዚህ ለየት ያለ ነው ይሄ ደግሞ አንድ በኑሮ እጅግ በጣም የተማረረ ሰው ምክር ፍለጋ ብዙ ቦታ ሄዶ መጨረሻ ላይ አንድ ጠቢብ ሰው አለ እና እሱ ተብሎ ብዙ በኑሮ ያልተሳካለት ሰው ስለሆነ ብዙ ብሶትና ምሬት ያለው ሰው ስለሆነ ሄዶ ከዚህ ሰው ጋራ ምክር ለመጠየቅ ይሞክራል ብዙ የኑሮ ብሶቱን ምሬቱን ሲያፈስ ቆይቶ ከሰማው በኋላ እሺ በቃ ገብቶኛ ልትለኝ የፈለገው ኑሮ እንዴት እንደመረረህ እንዳስቸገርህ ነው ይል ና ከዚ አንድ ብርጭቆ ሀያ መጣ ሶስት ማስወጊያጫው ይጨምርና ይህንን ውሃ አማስሎ እስቲ ጠጣው ይለዋል ከዛ ሊጠጣው አልቻለም በጣም ይመራ ሊጠጡ አልችልም ይለዋል ከዛ ሶስት ማንኪያ ሌላ ጨው ያወጣ እና በትንሽ የስን ያርጎ ሄዶ ውሃ ንጹ ውሃ የተጠራቀመበት ትልቅ በርሜል ጋር አድርጎ ጨምሮ ሶስት ማንኪያውን ከበጠበጠ በኋላ ከዚህ ላይ ሲቀር ሰጣ ሲለው ምንም ጨው ጨው የሚል ነገር የለውም እና የጨመር ነው ጨው ይለያያለ ሲለው አይለያይ ምንድን ነው የሚለያየው ሲል የውሃው መጠን ነው ይለዋል እና ህይወት ለሁሉም ሰው የሚመር ነገር አላት ጥያቄው በምን አይነት ወይም በምን ያህል ውሃ ውስጥ አድርገህ ነው የምትጠጣው የሚለው ነው ይህን አስበዋለው ና ከዛ ደግሞ ቤት ገቡና የሚያቃጥል እንደ አዋዜ አይነት ነገር ያመጣና በአንድ ትንሽ ቁራሽ ዳቦ ላይ በጣም ይዝቅና ጉረስ ይለዋል ከዛ ሲጎርስ በጣም ተቃጥሎ ውሃ ይጠጣል በጣም የሚያቃጥል ነበር ከዛ ግን በሌላ ተለቅ ባለ ዳቦ ላይ ያንኑ ያህል አዋዝ አድርጎ ሲሰጠው ቀስ እያለ እየቆረሰ ሲበላ ምንም አላቃጠለውም እና የወል ህይወት የምታቃጥልምነች ነች የምትመርም ናት ነገር ግን የሚያቃጥለውና የሚመራውን ነገር ሳይሆን የምትለውጠው ለመለወጥ ስልጣን ያለህ ያንን የምትበላበትን ዳቦ ወይም ደግሞ የምጠጣውን ውሃ እንደሆነ የምትቀይረው የሰው ልጅ ልቡን ካላሰፋ መከራን የሚቀበልበት ማንነቱን ካላሳደገ በስተቀር መከራን አጠፋለሁ ብሎ ቢሞክርም መከራውን ይጨምራል እንጂ አያጠፋም ስለዚህ ሁላችንም በህይወታችን የሚደርስብን ነገር ያንዱ ከሌላው ስለሚበልጥና ስለሚያንስ አይደለም ትልቁ ልዩነት ያለው ሰዎች ያንን መከራ ሊቀበሉ የሚችሉበት እና የሚፈልጉበት አቋማቸው እና የልባቸው ስፋት ነው ብሎ መክሮት በህይወቱ ላይ ያሉትን ፈተናዎች ሳይሆን ራሱን ለመቀየር እንዲሰራ መክሮ ላከው ማለት ነው እንግዲህ እነዚህ ሁለት ታሪኮች በአንድ በኩል በጣም የተራራቀ ታሪክ ነው በሌላ በኩል ግን የመጀመሪያው ታሪክ ላይ ሁለቱ አሳጥማጆች ላይ ያኛው አሳዎቹን የሚለካው በራሱ መጥበሻ ነው አሳዎቹ ደግሞ የሱን መጥበሻ አያውቁትም። እና መንጠቆም ለእሱ መጥበሻ የተዘጋጀ አይደለም ስለዚህ ያገኘውን ጥሩ ነገር በራሱ ውሱን ማንነት ወይም ደግሞ የእሱን ውስን መጥበሻ በማሰብ ነው ከቤት ይዞ የመጣ መጥበሻ ትንሽ ስለሆነ ለዛም የሚሆን አሳ ነው እየፈለገ ያለው ስለዚህ በጣም ጥሩ ድሎቹን እያነሳ ይጥል ነበር እና ያኛው ሰውዬ ደግሞ ያገኛቸው ነገሮች ሁሉ ይዞ ቶሎ ጨረሰ ማለት ነው እና አንዳንድ ጊዜ በህይወታችን የሚመጡ ነገሮችን መጥፎና ጥሩ ብለን የምንገምትበት መለኪያችን ልክ ላይ ይችላል ያኛው ሰውዬ እንዳለው እነዚህን አሳዎች ካወጣ በኋላ በራሱ መጥበሻ ልክ ቆራርጦ አስተካክሎ ሊጠብስ ይችላል ግን በቃ ልቦ ያለው ሙሉ አሳ ጠብሼ በመጥበሻ ላይ ብሎ ስለሆነ የሚያስበው ትናንሽ አሳ እስካላገኘ ድረስ ያንን ትልልቅ እድል ያሳለፈ ማለት ነው በነገራችን ላይ በጣም ብዙ ሰው አለ ትልልቅ እድል የሚያሳልፍ ምክንያቱም ለራሱ ያዘጋጀው ወይም ደግሞ ለህይወቱ የሳለው ጠባብ የሆኑ ወይም ትንንሽ ነገሮች ስላሉ ለዛ ፊት አያረግም ብለው ይሄማ ለኔ አይሆን ይሄማ ይበዛብኛሉ ይሄማ ኔ ትንሽ ላይ በማለት ምናሳልፈዋለ ስለዚህ ሁሉ ጊዜ እድሎቻችንን በራሳችን ብቻ መለካት የለብንም አንዳንድ ጊዜ ራሳችንን ወደ እድሎቻችን ማሳደግ ወይም ደግሞ እድሎቻችንን በብልሃት ከማንነታችን ጋር አዋደ መጠቀም አለብን ሁለተኛው ላይ የምንመለከተውም ሰው የህይወት ብሶቱና መሬቱ በትክክለኛው የውሃ መጠን እና በትክክለኛው ደግሞ የዳቦ መጠን ሲበላ የሚያቃጥለውም እንዲሁም ማጣፈጫ ይሆናል ለዳቦ ጨውን ቢሆን ብዙ ውሃ ውስጥ ሲገባ እንዳልነበረ ይሆናል እና አንዳንድ ጊዜ ጨውን ከህይወታችን ለማጥፋት ወይም የጥሚጣውን ከህይወታችን ለማጥፋት ስናደረግ እንደውም የአንዳንድ ሰዎች መከራ የሌላቸው ወይም ደግሞ ቻልንጅ የሌላቸው ህይወት ያላቸው ሰዎች በጣም ስልቹና ህይወታቸው ለምንም ኤክሳይትመንት የለም ልክ ጨውና ሚጥሚጣ ለህይወት ጣም የሚሰጥ ቅመም እንደሆኑ ሁሉ በህይወታችን ውስጥ የሚያጋጥሙን ቻለንጆች እኛን የሚያሳድጉ ቅመሞች ናቸው ነገር ግን እኛ የራሳችንን ልብ ማስፋት አቅማችንን ማሳደግ በትልቁ ማሰብ በምንችልበት ጊዜ በፊት ይከብዱን የነበሩ ነገሮች እየቀነሱ ይመጣሉ ለምሳሌ ለአንድ የሰባተኛ ክፍል ተማሪ የዘጠነኛ ክፍል ፈተና ብንሰጠው በጣም ከባድም ብቻ ሳይሆን ሊያልፍ አይችልም ይወድቃል ግን ለአንድ የአስራ አንደኛ ክፍል ግን የዘጠነኛ ክፍል ፈተና ብንሰጠው ያኛው ቀልዶ ሊያልፈው ይችላል አሁን ፈተናው አይደለም የተቀየረው ሰባተኛ ክፍል የሆነው ገና ዘጠነኛ ክፍል ስላልደረሰ አስራ አንደኛ ክፍል የሆነው ደግሞ ዘጠነኛ ክፍልን ስላለፈ ነው ስለዚህ ሁል ጊዜ መለወጥና ማደግ ያለው በእኛ ጋ ነው እንጂ በፈተናው ጋ ነው ብለን ማሰብ ና ኤክስተርናላይዝ አድርገን ነገሩን ወደ ውጭ በማየት በማሳበብ ላይ እንዳናደርግ ያስፈልጋል እንግዲህ የዛሬው የጥበብ ሀሳብ ሁለቱን ማዛመድ ነው አንደኛ በህይወታችን ያሉ መከራዎች ለመለወጥ ከሞከሬ ራሳችንን በዛ ፕሮሰስ ውስጥ ማሳደግ ጥሩ ነው ሁለተኛ የምናገኛቸውን እድሎች በእኛ አቅምና ሊሚቴሽን ወይም ደግሞ በእኛ መጥበሻ ልክ አሳ ፍለጋ መሄድ የለብንም የምናገኘውን ነገር የዘር መጥበሻችንን መቀየር ነው ወይ ደግሞ መጥበሻችን ጋር ያንን ማጣጣ መቻል ይኖርብናል ለማለት ነው እንግዲህ ለዛሬ ይሄኛውን ካል በቃል ሰባኛው ቀናችን ነው ዛሬ ያው እንግዲህ ላንድ ማርክ ቀን ነው ከዚህ በኋላ ሰላሳ ቀናት ወይም አንድ ወር ይቀረናል በእርግጥ ከዛ በኋላ የምንቀጥላቸው ሌሎች አይነት ፕሮግራሞች ይኖርናል ግን የዚህ የመቶ ቀን አብረን ረጅም የተጓዝንበት ከአበሻ አዲስ አመት ጀምሮ የጀመርነው ስለሆነ ብዙዎቻችሁ በህይወታችሁ ላይ አንዳንድ ለውጥ ለማ ለማድረግ አስባችሁ እንደነበረ እኔ እንደማስበው ሌሎችም እንደምታስቡት ያውቃለሁ ስለዚህ ምናልባት ይሄን እየጨረስን ስንመጣ በእነዚህ ሀሳቦች ሌሎች ባደረግናቸው ነገሮች በዚህ አዲስ አመት ምን ለውጥ በህይወታችን ላይ ያደረግ የሚለውን ሪፍሌክት እናደረጋለን እንደ ሁኔታው እስከዛ እንግዲህ ነገ ሌላ ሀሳብ ይዤ መጣለሁ በሰላም ቆዩኝ